السلام عليكم. عليكم. وعليكم السلام ورحمة الله وبركاته. شوف لا يا كنا بري أشي أنا بالزار نبركنا بالي تاسفك إذن أنا بالله بتبور سابر يوضع لبن أنا أتعبر بر أشي أنا هون هندي في التايان قوي أسفك إذن يبدو تقوانا موسلو كانت برنا بيانا ساو تعالى يبدو ما نتلوني تعالى يبدو اللي هو بيت بزا أو دوتو وكيش واسك بيت اللي بالنادي بار سيتلج ودى فكنا ترسدتش بستكر لبالا قال الرصاص قاعد مسد يفكر لا حرام الله سبحانه وتعالى عندما وسوما يتفق انت كاراي شاس جوطان اش بقى شقاطنيا كهونه بقى يقول لك ازاي كفا من ده كفا وما لقاش انا اسو تعالاتكم منين شكر يلم يوطا كناتو بيت يهدي او شو بقى اسو تسمامتوان اسو مسرقات علي كاراي بلوان قالوا مش شارك اهون ده مو بيت مو يجبا عند عند نغير يوطال تتكرايو بقى عند بوتا تشغال ينقلفون اسو نبر يازو ما تقانو قاو راسو يلبس ما طبيعي هون ودا 4 6 شبر يتغزا اسن راسو اسوس والله يعني هون هي هذا من قالو بيت سبوچ انت نوكل نامينا انيا بشري افرض بيت كسن نكاش ناوردلش يها سويه انشي نو دوحالا يغتتش نو انشي يتي ما غرب بره هاي تقاطش اسو كان دغنا اندزيم يا ركت هون من يسرالش حال بشري افرض اني من لا ادركها አሁን ቆይ ግን ፋታውን ይሄ ለኔ ሐራም ሆነብኛል እንደው እንደዚህ አይነ በቃ ከሰርሰረ ነው የሚያረጋኝ ገብቷል እሱ ግን 5 ሳንቲም አይ አልቀላቀል እሱም ቆይ ሰራል የራሱ ስራ አለው መኪና አለው ይሰራል ግን ብር ያስቀምጣል ብዙ ነገሮች ያጠፋል ገብቷል ብሩን ዛሬ ሰራበትን ዛሬ ተጠቅሞበት ይውላል እናም ቤተሰቦች እና ለያይሻሉ አሁን ደግሞ ይሄን ጥፋትን ታጠፋል ለምን ልስታጠፋ ጌታችን ለምን ሶታችን ዝቅ ታረጋለህ አዳንሽ ሸግራ አዳንሽ ወቀሳብ ማለትሽ መከረው እንድስተካከል ከዚህ ነገር ተውበኝ ና መከረው አስመከረው በዘመዶቹ ምናው እተስተካከለ ተዳራሽ ነበር እርግኔ ለማዶ ካደረገው ያነሳ ነበርሽ መሸት ያንታ አይ ገንዘብ ሳስፈከት እስተካከለ ያነሳ ነው ስለከረውና ብቻ መጠየቅ መብት አለበት السلام عليكم ورحمة الله وبركاته. عليكم السلام. أريني نسي ما اللي سألني لا لا ما أشوف. أمسك علينا. باري. شو تيجي كمان دنا؟ أنا أنت تيجي أنا باري. تيجي. የጫት መሬት ነበር ማለት ነው ያኔ ጫት መሬት ከዛም የጫት ወቀጣሉ እየተቆረጠ ይመጣና ይሸጣል ማለት ነው ያ የተሸጠ ገንዘብ ወደ 200 ሺህ ብር ሆኖ ባንክ ይቀመጣል ይጓደኛዬ ነው መሬቱ አስቀምጣል ብሩን ዝም ብላ እየተቀበለ በተሰዎች ያመጣሉ ባንክ ታረጋለች ማለት ነው መሬቱን ሰጥተዋት ነው የዚህን የጫት ገንዘብ ሐራም ነው እንዴት ላርግ ጠይቀልኝ ያኔ የባንክስ ያለውን ብር ምን ላርገው አገራችን በጫት ነው የሚተዳደረው እንዴህል ማለት ነው ጠይቀልኝ ብለኝ ነው ጫት ሐራም ነው ከርከን እዚህ ነገር ብሩ ምን ብርስ ከዛሬ ሰርተው ለተማርክ ነው አላህ Subhanahu Wa Ta'ala አያ ብሩ ምን ናሽ ብሩም ባንክ ቤት ተቀምጧል 200 ሺህ ብር ሞልቷል ያንን ብር ምን እንደሆነ የሚደረገው
መሬቱም ማለት ያው ጫቱ እንደተተከለ ማለት ነው። ያን ጫት እንትን መጠቀም አይቻልም፣ ሐራም ትክክል። ሌላ አትክልት ይዝሩበት፣ ሌላ አትክልት። ብሩን እሺ፣ ብሩንስ እንዴት ያድርጉ? ለሚስኪን ምናምን መስጠት ይቻላል? ተውበት ማድረግ በአላህ ስብሃነ ወተዓላ ከዚህ በኋላ ላለው ማስተር። ሁለተኛ ጥያቄ ደግሞ እኔ አያቴ ያኔ ሙስሊም ናት፣ ግን አንድ ቀን ሶላት ሰግዳ አታውቅም። የሆነ ይህ በእንትን ጨሌ ምናምን የሚባለው እንደገና ደግሞ በግ ይገዙና ነጭ፣ ጥቁር በግ፣ ቀይ በግ የሚባል ነገር አለ። ያንን በግ መወከል የሚባል ነገር ካወቅ ያንን በጉን ይገዙና ታስቀምጠዋለች። ያ በግ የሚገዛው እንዳያመኝ ነው እኔን ብላ ትላለች ማለት ነው። ያ በግ ሲያድግ ሁሉ የተገዙ በጎች ሲያድጉ ታደጉ በኋላ ያኔ ትልቅ ከሆኑ ስጋቸው ራሱ አይበላም ማለት ነው። ያኔ ሊታረዱ ቢሉ ራሱ ያመኛል ትላለች። መወከል የሚባል ነገር አይቻልም፣ ክልክል፣ ሐራም ነው፣ አይፈቀድም። እና እሺ፣ እና ጠይብ፣ ለሱ አሁን ሞታለች፣ ለእሷ ሰደቃ ምናምን መስጠት ይቻላል? ስለማ ያውቁ ሀገራችን ሰዎች ይሄን ነገር ብዙ የሚሰሩት ሽርክ መሆኑን አያውቁ። ችግር የለውም ሶላት የሚሰግዱ እስከነበሩ ድረስ እ ሳያውቋቸው ሽርክ ነገራቶችን የሰሩ ለእነሱ ስትባር ማድረግ ድራ ማድረግ ችግር የለውም፣ ሰደቃ ማድረግ ችግር የለውም። እያወቁ ተነግሯቸው ተዉ ተብሎ አስጠንቅቀዋቸው እናንተ አብያ እያሉ የሚያሽማት አይነት ነገር ቢሆኑ ሀቅ ደርሷቸው ያን አይቻሉ። እናቴ አሁን በዚህ ነገር ላይ እናቴም አንዳንድ ነገሮች ታደርጋለች፣ ግን እናቴ ተይህ ነገር ሐራም ነው፣ የወደፊት ቤትሽን የዛኛውን ቤት ያበላሸሸዋል ስላት፣ አንቺ ምን ታውቂያለሽ እና ትናንትና አረብ ሀገር ሄደሽ ውሃብያ ሆነሽ ተቀይረሽ መተሽ ነው። ይሄ የሀገራችን እኛ እንትን ዱአ ጫት የምትቀማለች እና ዱአ የምናደርግበት ካላህ ጋር የሚያገናኝ ነገር ነው ትለኛለች። እና እነግራታለሁ ግን አሰማኝም። ሶላት ትሰግዳለች በዛው ሀል ላይ ነው አሁንም ያለችው ማለት ነው። ወዳው አድርግለት ምክር ስተበ ታግሰሽ አስታም ባድ ተላ እንደሚሰጥ ባገኘሽው አጋጣሚ ሰጠለች ባድ። እሺ፣ ጀዛከላሁ ኸይረን፣ በጣም አመሰግናለሁ። አይ ነው ጠየቅ ይቻላል አይቻልም? እሺ፣ ጥያቄሽ እኔ ሶላት ላይ ሳለሁ ማለት ነው። እሺ፣ ሶላት ላይ ሳለሁ ልክ የመጀመሪያው ተሸፍ ላይ ቁጭ ብዬ አሻም ረሳሁ ዜና አሰላመትኩ ማለት ነው። ረስቸው የመጨረሻው መስሎኝ ማለት ነው። ከዛ ልክ የመጀመሪያው አዎ፣ ወደ ቀኝ አሰላምቼ ወደ ግራ ዘወር ሳለም የመጀመሪያው ተሸሁድ እንደሆነ አስታወስ። ከዛ ዝም ብዬ ቀጣሁኝ ማለት ነው። የመጀመሪያው ተሸሁድ ላይ ማለት ነው። ልክ ሁለት ረካን ሰግጄ እኮ ተሸሁድ ተቀምጬ ከዛ ታያቱ ቀርቼ እኮ ነው ሶስተኛ ተመልሼ የምቆም አይደለ? ከዛ እኔ የመጀመሪያው ተሸሁድ ላይ ረስቸው አሰላመትኩ። ያኔ ሶላቱን የጨረስኩ መስሎኝ ማለት ነው። ከዛ ልክ ወደ ቀኝ ሰላም አለይኩም አልኩና ወደ ግራ ሳልዞር ያኔ እንደተሳሳትኩኝ ስረዳ ዝም ብዬ ተነስቼ ቆምኩኝ ሶስተኛ ማለት ነው። ከዛስ ሁለት ረካ ሰገድሽ? ሁለት ረካ ሰግጃለሁኝ እና ትክክል ነው። ብዙ ጊዜ ያጋጥመኛል እንደዚህ ነው። ሁለት ረካ ያሰግደሽ ከዚያ ከማሰላመትሽ በፊት ስጁድ ሰሁ ማድረግ ነበር። ከረሳሽም ችግር የለው ስጁድ ሰሁ ማድረግ። እሺ፣ ሌላ ጥያቄ አለ? ሌላኛው ጥያቄ ደግሞ እንቅልፍ የምተኛበት ሰዓት ብዙ ጊዜ ይታፈናለኝ ማለት ነው። የተኛውበት ቦታ ቁርአን ቦታ ሄጄ ነበረ ምንም እንትን የለው ልክ ስተኛ ነው የምታፈነው ማለት ነው።
يعني لك انقلب النزيه وانت تلبس منعمل يقول انا غير مرتو يعني يحفنيان انقلب اندالتهيا معناته انا بطام بنز نغر اتشجر عليه انا يحفنك እናኒ ምን እንደሆነ አልገባኝም ብዙ ሰዎች አለ ጅን ነው ምናምን ይሉኛል ግን ቁርአን ቦታ እጪ ነበር ምንም ትሪ ይለው እንዴት የሚያፈል ማለት ከጤና ጋር የሚያያዝ ነገር ሆነ ዶክተር ጋር እጪ ነው አማክሩ ላላ ላልክ እንቅልፍ ቦታ ሲሄድ ነው ልክ አሁን እንቅልፍ ሸረብ ሲያረገኝ ነው የሆነ ነገር መጥቶ የሚያፈለኝ ማለት ምንም ከጤና ጋር የሚያያዝ ነገር የለም እሺ ከመተኛት ጋር ነው እንዴ? ካው እንዳኔ ብዙ ላላ አለ ደሞ እንዳ ብዙ ጊዜ ነው እንዴ? አከረ ነው መከስተኝ የእንቅልፍ ዚክሮች አንድ ሰንቅልፍ ከመተኛት ጊዜ ምራቸው ዚክሮች አሉ። እነዚያን ፍለሽ ታይ። እሺ አይዋ እሺ የጤና ጉዳይ ከሆነ ደግሞ ሄደሽ ዶክተር ማማከር። السلام عليكم حسن. وعليكم السلام. فقعدني اكون كمالتنا سله دجال تنش ما ابرارات فلكي نبره تلانتنا يونه العربوج ميديا لا يونه نغير سامجي انا مالت دجال بسيت لي مسل يتشلال وي انا دمو يدجال مناقباتشو ያይን አንድ አይኑ ሸብራራ ነገር ነው ሲሉ ሰምቻለሁ አልተሳሳት ሆይ እና እሱ ብቻ ነው ያይ ተለያየም ሰዎች ደግሞ አላህ በተለያየ ነገር አይናችን ሸብራራ የሆኑ ሰዎች አሉ እና በዛ የተነሳ አላህ ይጠብቀን አንዱ ባለቤቱ እንደገደለ ታሪክ ላይ ሰምቼ ትላንት ባረውች ሚዲያ ላይ ማለት ነው እና ይሄ ነገር እንዴት ነው ለምን ገደለ? እኔ ያው በቃ እንጃ ያው እንትኑ በጣም ታሪኩ በጣም ብዙ ነው ግን ቁርአን እያነበበ ነበር ያው የተወሰነ ወስዋስማ ይኖርበታል ግን ቁርአን ጋር ያዘው ምን ለምን ነው የገደላት አሉ? ስትሰማቸው ያው መጨረሻ ላይ ሚስቴ ገደልኳት እና ሪካርድ ምን ነበር ለወንድሞቼ ላከው ሪካርድ ሚስቴ ገደልኳት ከደጃል ጋር ተመሳስላብኝ ብለው በአረብኛ ነው ያወሩት ማለት ነው የአረብኛ እንትን ላይ የሰማሁት እና በዚህ ደረጃ ይሄ መግለጫ ሊሆን ይችላል እንዴ ብዬ በጣም ተደነባበርኩኝ ኦኬ አይና ስለዚህ አይናቸው የጠፉ ሰዎች የደጃል ከእሱ ጋር የተያያዘ ማንነት አለው ምናምን የሚል ግንዛቤ ከዚህ በፊትም አንድም እንደዚህ አባት የደጃል ነው ብሎ ለሼህ ደውሎ ሲጠይቃቸው ሰማሁኝ ከዚህ በፊትም እንደዚህ ነገር ሰማሁኝ ዝም ብለው እንደዚህ ጋር ተረት ናቸው አትችላቸው እነዚህ ተረት ተረት አረቦች ዝም ብላቸው እየሰማቸው ምንም ቁርአንና ሀዲትን የማያውቁ ልክ ጫትቃሚ ቁጭ ብሎ እንደሚያወሩ አይነት ወሬ ነው እያወሩት እየሰማቸው ምንም ከኢስላም ጋር አያያዝም ስለ ደጃል ምልክት ያው ነቢያችን ሰለላሁ ዐለይሂ ወሰለም ደጃል መክቱብ በይነ ዐይነይህ ካፋራ ብለዋል ያኒ ካፊር ደጃል በአይኖቹ መካከል በዚህና በዚህ ካፊር የሚል ቃል ተጽፎበት ያላቸው ብለዋል ካፋራ ሶስት ግደላለች ፈየራሁ ኩሉ ሙእሚኒን ወሙእሚና አሉ ማንኛውም ወንድ ሙስሊምና ሴት ሙስሊም ያን ቃል ያዩታል የትንሳኤ ቀን ብለዋል ቂያማ ቀን ሰውዬው ከመምጣት ቂያማ ቀን ከወበሽት ነው የሚመጣው አንደኛው አይኑ የጠፋ ነው ብለዋል አንደኛው አይኑ ልክ እንደ ከስተመች ወይን አለ አይደል ልክ እንደዛች አይነት ነው ብለዋል ያ ማለት ግን አይኑ የጠፋ ሁሉ ደጃል ነው ማለት አይደለም እና አይነ ግንዛቤ ነው የጨመረው እኮ እኔም ግራ ገባኝ እኮ እና ደግሞ እሺ በሴት ይመሰላል እንዴ ደግሞ አይመሰልም በሳሚ ነው እሺ በቃ ይሄን እርግጠኛ ለመሆን ነበር ጀዛከላህ ሰላም ቻት ሐራም መሆኑን አብራራለሁ በመጀመሪያ ከኔ በላይ ተራለቀ ደግሞ ስለጠይቀው ሸህ አብዱልዓዚዝ ብን ባስ ኢብኑ ዑሰይሚን ሳሊህ አልኩዛ ሙቅቢል አልዋዲዒ ረሒመሁላህ ተዓላ እነዚህ ሁሉ ዑለሞች ተጠይቀው ሐራም ነው ብለው በግልጽ ፈትዋ ሰጡ እነዚያ ሁሉ ሐራም ነው ብለው በግልጽ ፈትዋ ሰጥተዋል ሸህ ኢብኑ ባስ ታውቋቸዋላቸዋል ልክ እንዲሁ ብን ዑሰይሚን ሳሊህ አልኩዛ ሙቅቢል አልዋዲዒ እነዚህ ታላላቅ የሁቀት ተራራዎች ናቸው እዚህ ሁሉ በግልጽ ቃል ሐራም ነው ብለዋል ሁለተኛ
ቁርአን ሐዲስ ላይ ሐራም ሊበሉና ሊጠጡ ነገራቶች ማናቸው ወጪ ከሆኑ ለአካል ለጤና ለኢኮኖሚ ለሰውነት ለነፍስ ለአቅል ጎጂ ከሆኑ ሐራም ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ላ ضرر ولا ضرار ራስን የሚጎዳ ነገር መጠቀም አይቻልም፣ ሌሎችንም የሚጎዳ ነገር መጠቀም አይቻልም። ሌላ ቦታ ላይ አላህ ሱብሓነሁ ወተዓላ በቁርአን ላይ ምን አለ? ولا تلقوا بأيديكم إلى التهلكة نفساتكم ولا تفات يمثل النجر براساتكم جات تكم براساتكم جات نفساتكم ولا تفات أتفابيرا جات لكم نفس الأكال لا يقرون يكونوا ولا تفات يمثل النجر يا أيها الذين آمنوا كلوا من طيبات ما رزقناكم እናንተ ያመናችሁ ሰዎች ወይ ከለገስኳችሁ ጸጋዎች ጥሩ ጥሩዎች አሏል። ጫት ከጥሩዎች ነው አደንዘር እጽም የሚባለው እጭ እና አይቻል ማይፈቀድባቸው። ያ አዩሃ ረሱሉ ኩሉ ሚነ ጠይባት ወአመሉ ሳሊሐን ይላል። እናንተ ያመናችሁ ሰዎች ወይ ኩሉ ሚነ ጠይባት መልካም ነገርን ብሉ እያለ ይናገር። ጫት ከብኮ ሮን ይጎዳ ያደነስጅዛ ኢኮኖሚ ንጎራ እስኪ በዚህ በኑሮ ውድነት 500 ብር ሰው አንድ ሰዓት እየገዛ በቀን ይቅም የለስላሳ በዚያ ላይ ደግሞ እዚያ ላይ ለውዝ አለ ለማቸው እንዳለ እስኪ አስቧቸው። ቢያንስ በቀን 500 ብር ብቻ ነው በትክክል እናስቡት። በአመት ስንት ይመጣል? 100 ምናምን ሺህ ብር ይመጣል አይደል? እስኪ አስቡት ያን ነገር። ምናልባት ኮቪድ በትክክል ዘይት የሌለው ወጥራ ነው ከነሽ ዳብዘኛ ዘይት የሌለው ወጥ እየበላ ልጆቹ እዛ ምሽቱ ምናምን ተበድረሽ አምጪ እያለ ያስመጣ ያበይ ይበላል። እዛ ቤት ሄድብን አድርጎ ይቅማል። ያግባብ አይደለ ስህተት ስህተት። እዛ ላይ ሚስትህን አዛ ማድረግ የሚቀም ሰው አፋቸው እንዴት እንደሚሸጥ ታውቃለህ? ይህ ደግሞ የሚስትን ሀቅ ራሱ ከማብረት ይቆጠራል። ነቢ ስለ ላ ሰለም ወደ ቤት ሲገቡ መጀመሪያ ሰዋክ ነበር የሚጠቀሙ ሚስቶቻቸውን ምናልባት ቢስም እንኳን መጥፎ ጠረን እንዳያገኝ ቀርጻቸው። አወል ማ የብደ ነቢ ስለ ላ ሰለም አሲዋክ እንደ ድኮል ፊል ቤት እናታችን አይሻ ነቢ ስለ ላ ሰለም ቤት መግባት ገና ሲጀምሩ በሲዋክ ነበር እ ጭራሽ ሁሪዛንትን እያለ ምናምን ያ እና ቀሞ ከሆነ ማታ ማታ እንዴት እንደሚሆነው ማየታቸው አትችሉም። በትክክል ራሷ የብራሸው ትክክል አለ እና ረስ ብላ ምናምን ሌላ ሀሳብ ልጆቹ ምናምን እንደዚህ በትክክል እንዳላቸው እንዲቆጣጠራቸው ሁሉ ላይ እና አይቻልም። ይሄ ነገር ሐራም ነው፣ ክልክል ነው። ከዚህ በላይ ዑለሞች በግልጽ ተናግረዋል። አስማት ይፈልግ ካለ የዓለሞች ህፈት በሁል እዚህ ቁጭ ብላቸው አነብላቸው። እንዳውም አንብብላቸው ዓለሞች ምን እንዳሉ መጣሁኝ። አንዴ ጠብቁ እስከዛ ድረስ ጥያቄ ትጠይቃላቸው ያላቸው ልጆች እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። የኔ ጥያቄ መልስ አጣይራለሁ። እዚህ ባለ ሚሊዮን አስገባው ይሄን አደም የሚባለው ቡናም ሐራም ሊሆን ነው ወይ ጫትም ያነቃቃ ይላል አስገባና ነው። ሌላ ጥያቄ አለሽ? እኔ ጥያቄልኝ እንዴ ግዜ ያ ማለት ይያቃችሁ ነው። አኪ ባለ ሚስቱን እንደ መሳምሽ ማየት ይችላል ወይ? ከማየት በላይ እንደያቀ ማየት ችግር የለም። እሺ ያ ጥያቄ አላችሁ? አሁን መጠየቅ ይችላለሁ? ይቻላል። አያቴ ዛሬ ነው የሞተው አላህ ይርሐመው እና ቤተሰቦቹን ያሳደገኝ። ቤተሰቦቼ ግን አፋሾች ናቸው እና ሰደቃ እንዴት ማውጣት ይችላለሁ? በእነሱ ላይ ይቻላል ወይስ አይቻልም? ሰደቃ ማውጣት ይቻላል፣ ችግር የለም። በእነሱ ላይ ልኬ ማውጣት ይቻላል? ምን አፋሽ ናቸው ናቸው? አዎ
አይ ሌላ ሰዎች ነው። እሺ ጀዛኩሙላህ ኸይር። ሌላኛው ጥያቄ ደግሞ ከቻልክ አንድ ቪዲዮ ብትሰራልን በኒቃብ ዙሪያ፣ ያው አረቦች እዚህ ዱባይ ላይ ትንሽ አስቸገሩ ማለት ነው። ኢንሻላህ ጀዛኩሙላህ ኸይር። እሺ ሸኸ ብለይዝ ብልባዝ ምን አሉ ስለ ጫት እንመልከት። ወአለይኩም ሰላም። ምን ይላል ጥያቄው? ሸጀረት ልቃት አህለከት አምዋል ናስ ይላል ጥያቄው ራሱ ማለት ነው። የጫት ዛፍ ቢሆንም የጫት ቅጠል የሰዎችን ገንዘብ አባከነ፣ ውስሐተሁም ጤናቸውንም እንዲሁ። ወኢዛ ነሀይናሁም ዐንሃ ቃሉ እቱና ቢነስ ሚን ኪታብላህ ወሱነት ረሱል። አትቃሙ ብለን ስንከለክላቸው ግልጽ የሆነ ከቁርአን እና ከሀዲስ ማስረጃ ስጡን ሐራም ለመሆኑ ይሉናል። እርስዎ ምን ይላሉ ተብሎ ኢብኑ ባዝ ተጠየቁ። አልጀዋብ የእርሳቸው መልስ አልቃት ጫት፣ ወዱኻን ሲጃራ ሽሻዎች፣ ኢላሁማ ሚን አልአሽያ አልባጢለ እነዚህ ሁሉ ሁለቱም ልክ ያልሆኑ ነገራቶች ናቸው፣ ውድቅ ነገራቶች ናቸው። ሚን አስባብ ይበላል መንገድን ከመሳት ምክንያት ከሚሆኑ ሰውየው መንገድን እንዲስት በማንኛውም ነገሩ ላይ ምክንያትን ከሚሆኑት ነገራቶች ናቸው። ኢላሁማ ሸር ሁለቱም ክፉ ነገሮች መጥፎ ነገሮች ናቸው። ሁሉሃ ተጥሩ ቢልሙስሊሚን ፊ ሲሐቲ ሁሉም እነዚህ ጫትን ሆኑ ሲጃራዎች ሙስሊሞችን ጤናቸውን ይጎዳቸዋል። ሰዎችን ወአፍጃርን አካላቸውንም ብክል ዩሰብቡ ገደብ ላሂ ዐለይህም እነዚያ ከሆነ ደግሞ የአላህን ቁጣ በእነርሱ ላይ ምክንያት ያደርጋል፣ ወይም የአላህ ቁጣ በእነርሱ ላይ እንዲሰፍን ምክንያት ይሆናል። ምክንያቱም አካላችንን እና ጤናችንን የሚጎዳ ነገርን አላህ እንዳንጠቀም ከልክሏል። ምክንያቱም አላህ በሱረቱ በቀራ ላይ እንዳልቀደም ወላ ቱልቁ ቢአይዲኩም ኢላ ተሐሉካ ይላል አላህ በግልጽ ቃል፣ ነፍሳችሁን በራሳችሁ እጅ ወደ ጥፋት እንዳትጥሉ ከልክሏል። ወላ ተቅቱሉ አንፉሰኩም ኢነላሀ ካነ ቢኩም ረሒማ ይላል ነፍሳችሁን አትግደሉ፣ እኔ አላህ በእናንተ ላይ ያዝንላችኋለሁ እና ይላል። ነፍሳችሁን አትግደሉ የሚለው የቁርአን አንቀጽ ነፍሳችሁን አትጉዱ የሚለውን ልክልሁ ያስይዘናል። ማንኛውም ነፍስን የሚጎዳ ነገርን እንትን ማለት አይቻልም። ኦኬ እንቀጥል። እሺ ቀጥለው ምን አሉ? ፈየ ሙንከራ የሕሩሙ በይዑሃ እሷ መጥፎ ነገር ናቻ፣ ጸያፊ ነገር ናቻት። የሕሩሙ በይዑሃ እርሷን መሸጥ ሓራም ነው፣ ሓራም ነው። ወሽራኡሃ መግዛትም ሓራም ነው። ወአስማኒሃ የእርሷንም ገንዘብ ዋጋዋን መብላትም ሓራም ነው። والتجارة فيها بإرسام منقد حرام ومضر القات يعرفه أهل اليمن يسألك أن قدات بتلي يمن سوش أو قتال يمن بتعام قامي وشنات قد جربوها وركت مكرات وعرفوها أو قاتل قدات ولكن كثيرا منهم مبتلية بها أدركنا بزاني وشو قدات ليوه بإرسوتها في السنوات كوجة فلهذا يتعصب لها لزين او يمن سوت بابزان يوم درسوا وقنت النايم ويسعبوا عليه تركوا درسون عمتوا بالعنك بباري ربكتوا كما أن بعض أهل الدخان يتعصبوا الدخان لك اللي هو كفلية سجارة باربيت مش لسجارة وقنت النايم لدنوات وهو يعرف مضرته قدرات يوكما هذا شو سجارة لي አደገኛ እንደሆነ ተጽፏል። ግን ያለለ አሁን ያጥቆታት እንጂ በፊት አደገኛ ነው እንዳትጠቀም ምናምን አይደል፣ ለጤናህ ጉዳት አለው ምናምን ብለው ጉዳቱን እየገለጹ ግን ያንን እያወቁ እያነበቡ ሰዎች ጉዳቱ እየተነገራቸው ይጠቀሙ። ያ ደግሞ አካልን ማንኛውም ጉዳት ነገር ካለ ይሄ ነገር ሐራም መሆኑ ግልጽ። ወአዳሁ ለሁ ወላኪን ልዓዳ አምሩሃ ሸዲድ፣ ነገር ግን ልማድ ነገሩ በጣም ከባድ ነው ለመተው፣ ልማድ ስለሆነባቸው ልምድ ስለሆነባቸው والعادات قاهرة في كثير من الناس فابزانيو لمدوش سووشين يحشن لباتشو فحرام مهولون يترد راسو لمدى عدربو عند النقر سلازو سوسا عدربو سلازو متوي قبلاتشو الحاصل أن القاتل محرم لاتك على جاه حرام لما قلت إنها قرالو وقد عرف علماء اليمن المتبصرون المحققون شرر يمن علموش يتعاتن على قنية كبونات مدخونات አውቀዋል አሳውቀዋል። ወአለፉ ፊህ መጽሐፍንም አዘጋጅተዋል። ወበይኑ ቡጥላና የእርሱን መጥፎነት እንደው ውድቅ መሆኑን ገልጸዋል።
وقد عقد مؤتمر منذ مدة قريبة في هذا الأمر، وأجمع المؤتمرون من العلماء على تحريم القات ومضرته العظيمة، وأن الواجب عدم زراعته وعدم بيعه وشراعه، والواجب اجتنابه والحذر منه، كما أن الواجب عدم زراعة شجرة الدخان وعدم استعماله وعدم بيعه وشراعه. نعم التقالي التقالي هي علوم الشيء منت يعني ربطنا قال عندنا جاءت البقاء ممولة مزرعة مدكر مشت التقالي كله ما يفكر، فهذه أمور يجب الحذر منها. يجينا قال تنكاكي كبتين لا تقرنش، ومن ابتلي بشيء منها كأرسوا كجاتم هنا كسجارة وأن قال يتفتنسوا فعليه أن يتوب إلى الله من ذلك كزيت أكبر، ولا الله إما الأستوبة لأنك قبل ولا تغرب العادة لم يحتال لنا وعيك قبل لم سوس ليحتال لنا وعيك قبل فكا سوس لي زوينا ونا لم جسران لبينا ونا بمي لتال عيك قبل، ولا يخضع للعادة السيئة لا مدفوع لم دوتش يسول لأقوب الدل عيك قبل تذكر إلى عيك قبل، بل يجب أن يكون متحررا من العادات السيئة كمدفوع لمدوج نزالي هون يقبل سوية نزالي هون يقبل نزال من رأسه كذا يقبل كان جاي من رأسه بعيدا عما حرم الله عليه ولو اعتاده، كما أن الخمر من الخبائث بل أم الخبائث إذا اعتادها الإنسان صعب عليه تركها، نعوذ بالله وهي أم الخبائث، فكيف بالدخان وبالقات وتركها أسهل. فالواجب على المؤمن أن يتقي الله أن يتقي الله عز وجل المسلم وش لا يلبسه قد يتعامل لنا الله المفات، وأي حذرة ما حرم الله عليه الله ورسوله حرام على رقبة النقر وأن تكون عنده عزم بك وصاري لنور يقبل قرات النتي نور يقبل لهم بما تولك صادقة ونتنياه ونوساني قوية تنكر ونوساني في ترك ما حرم الله الله حرام عليه، وإن كانت عادة يعني يحاربها، والناس إذا اعتادوا الباطل صعب عليهم تركه، لكن حق الله أعظم حق الله أعظم وطاعته أكثر أكبر، فالواجب أن يطاع الله عز وجل وأن يحذر ما حرم، وأن يكون المؤمن قويا عظيما يحارب العادة السيئة ويقوى على تركها، فاستعن بالله على ذلك، ولا يغرك الشيطان ولا يخدع الشيطان ولا جلساء السوء، نسأل الله السلامة والعافية. أنا التقرية رموج حرام مهرون يقل سبب تلاك علي ابن عثيمين من أبي سليجة ابن عثيمين من اندال النمر كثير من شرشا فتجيكم يقول في سؤاله الثاني عندنا في اليمن أكثر زراعة في القات للبيع والشراء تياكو يمن عيسان من بلو تياك أشو فإنها قربية من لي وابزانيا وجاتا يتكلا يقزال الشدال أزيقو دالي، فهل الذي يزرعه ويبيعه ولا يأكل منه شيئا عليه إثم؟ يمي تكلنا يمي قزا يمي شدي هنا سو يا تكلو يمي شدي هنا سو جاتن مالت ملو ببرز يقول عندنا سو من إلان أني سلم مالكم بشتو تقري الله بينا سلس دينو يتذيق على ابن عثيمي، فهل الذي يزرعه يا يمي تكل سو جاتن ولا يعني ويبيعه تكلو كزيام يمي شد سو ولا يأكل منه شيئا لقد كنكرسو كنتات يمي بلاسو عليه إثم يسوى جلال لبس تبلو تطيق، وهل على الذي يبيع ويشتري في القات شيء جاءتن يمي قزارنا يمي شد سوى جلال لبس أفيدونا هل هو حرام أم حلال جاءت حلال له وينس حرام له يمي لو لبس يوقع أساوكم يا رسولو، حيث أن بعض علماء اليمن أحلوا أفيدونا ولكم الشكر. الجواب الشيخ شيخ من بلو ملسوا كل شيء، فإن السعي في تحصيله بيع أو شراؤه أو حراسة وراء العمل فإنه حرام الدين. من عثيمين منالو من نجوم حرام يتدرج نجر كله إنهم حرام يوم نجر كله أرسل لما قنيت مسرع مشت مجزة يعني وزيالة يسرع لمسرعة ذكاء أنت المالد أي شيء ما يفكر بحرام نار ولا تعاونوا على الإثم والعدوان، فهذه أطلعنا الله أنك قاتب بالتلالف لي تنبرار تلافوك الملوك قرآن كسب يا قاري جازة، فهذا القات يهتاثر ابن عثيمين إذا كان حراما فإنه يحرم بيه حرام كونا أرسل المشد حرام نوم على النوم يبيلون يا سيزالنا وشراؤه مجزات ملك كله حرام
وزراعته وأذكره له حرام، وأي عمل يؤدي إلى استعمال إلى استعماله أو انتشاره، لأن هذا من باب الإعانة على الإثم والعدوان، والله تعالى قد نهى عنه يشار. يا الله سبحانه وتعالى الكلام حتى قال نزي كل علموش عيشالم كل كلنا حرام نوبلو يتناقروا عشو مالت